የቆማችሁበት ጠንካራ ስነ ጽሁፍ ላይ ትክክለኛ ተአማኒነት አለው እንድንል የሚያደርገን በየአመቱ 8 መጽሐፍ 9 መጽሐፍ 10 መጽሐፍ 11 ከዛም የሚሻገር አይደለም እና እንዲሁ ዝም ብለህ ስታየውና ስታስበው ከውጭ ሆነ ብዙ ያለ ነው ይመስላል አይደለም። የተወሰኑ ሰዎች እንዳናጋግሮ አስቸግሮ ራሱ ወጪውን ሸፍኖ ነው የኤዲት የሚያደርገው። ከዛ በኋላ ማሳት ማተሚያ ቤት ይፈልጋል። የትኛው ማተሚያ ቤት ይሻላል? የትኛው ዋጋ ይቀንሳል? ራሱ ያሳትማል? ራሱ ነው ያሰራጫል? እንደዚህና በዚህ አይነት በጣም በጣም የተተበተበ አስቸጋሪ ሁኔታ ውስጥ ነው አልፎ አንድ መጽሐፍ እጃችን ላይ የሚደርሰውና በጣም ፖላራይዝድ ሆነ። ወይ ጥቁር ነው ወይ ነጭ ነው የሀገራችን እንትን ሁኔታና ከበፊትም ጀምሮ ነው አይ ቲንክ ባለፈው 50 ዓመት ታሪክም ያንን ነው የሚያሳየውና ወይ መደገፍ ነው ወይ መጥላት ነው ወይ አለ አይደል? መጽሐፈ ጨዋታ ጨዋታ ጤና ይስጥልኝ። ይህ መጽሐፈ ጨዋታ ነው። በዛሬው ፕሮግራማችን እንግዲህ መጽሐፍት ላይ እና መጽሐፍት ነክ የሆኑ ነገሮችን ስለሆነ የምንነጋገረው ዛሬ ሆሄ የስነ ጽሁፍ ሽልማት ለምን ተቋቋመ? ምን ይጠቅማል? ምን ውጤት አመጣ? ለወደፊት ደግሞ ምን እቅድ አለው የሚለውን ነው ከስራ አስፈጻሚው ጋር የምናወራው እና እስቲ ራስን አስተዋውቀ ጀምር። እሺ፣ አመሰግናለሁ ስለጋበዝከኝ ደረጀ። ኤፍሬም ብርሃኑ እባላለሁኝ። የሆሄ የስነ ጽሁፍ ሽልማት ስራ አስፈጻሚ ነኝ። ሆሄ የስነ ጽሁፍ ሽልማት ለምን ተቋቋመ በሚለው እንጀምር። አዎ አዎ፣ እንግዲህ ጥሩ ጥያቄ ነው። የሆሄ ስነ ጽሁፍ ሽልማት በ2008 እንደ ኢትዮጵያን አቆጣጠር ነው የተጀመረው። ትንሽ እንግዲህ ዘለግ ያለ ጊዜ ቆይተናል። ኋላ ሲታይ ላለፉት እንግዲህ ምናልባት አሁን 8 ዓመት አካባቢ ሆኖታል ከጀመርን። 4 የሽልማት መርሃ ግብሮች ለማካሄድ ችለናል። ዋናው አላማው እንግዲህ ስነ ጽሁፍን ማበረታታት፣ እንደዚሁ ደግሞ የንባብ ባህልም እንዲዳብር ለማድረግ በማሰብ የተጀመረ ነገር ነው። ያው የስነ ጽሁፍ የሽልማት ፕሮግራም ማካሄድ እንግዲህ አንዱ ትልቁ ፋይዳው ያው ስነ ጽሁፍ ለራሲያን አስፈላጊ ናቸው። የተለያዩ የድርሰት ስራዎችን ያበረክቱልናል። የልጆች መጽሐፍቶች አሉ፣ የግጥም ስራዎች ይቀርባሉ፣ የረጅም ልቦለድ፣ የአጭር ልቦለድ፣ በተለያየ ዘርፍ ብዙ የስነ ጽሁፍ ስራዎች ይበረከታሉ እና እነዚህ የስነ ጽሁፍ ስራዎችን የበለጠ ፋይዳቸው እንዲጎላ ለማድረግ እንዲህ አይነት የሽልማት መርሃ ግብሮች ማዘጋጀቱ በጣም ትልቅ አስተዋጽኦ ይኖረዋል፣ ራሱ ስነ ጽሁፉን ለማበልጸግ ለማሳደግ። እኛም እናምነው የሚጻፉት መጽሐፍት ያው ሁሉም ጥሩ ናቸው ብለን እናስባለን። ግን ከነዛ ውስጥ ደግሞ በአመት ውስጥ ከታተሙት ለምሳሌ የረጅም ልቦለድ መጽሐፍት የበለጠ ጥሩ ይሄ የነበሩት የትኞቹ ናቸው የሚለውን ነው ለማንጠር እየሞከርን ያለ ነው። ይሄም ደግሞ እንግዲህ በዚህ በዘርፉ ላይ ትልቅ ሙያ ያላቸው ሰዎች ምንም አለምንም ጣልቃ ገብነት በራሳቸው በሙያ መመዘኛ አውጥተው በዛ አይነት መንገድ ነው መስፈርት አውጥተው ሽልማት እንትኑን እያካሄድ ነው የነበረው። እንግዲህ በየአመቱ ከሚወጡ መጽሐፍት 5 እንመርጣለን። የአመቱ ምርጥ መጽሐፍት ተብለው ከነዛ የአመቱ ምርጥ መጽሐፍ ተብለው ከሚመረጡት ደግሞ እንዲሁ የአመቱ ምርጥ መጽሐፍ ተብሎ ደግሞ አንደኛ የወጣው እንደዚሁ እውቅና እና ሽልማት እየሰጠን ነው የመጣ ነው። በዛ አይነት መንገድ ነው እንግዲህ አየህ፣ አሁን መጽሐፍት ለማንበብ ለሚያስቡ ሰዎች ምናልባት እንግዲህ በአመት ውስጥ 22-23 የረጅም ልብ ወለድ መጽሐፍ ተጽፎ እንደሆነ ምናልባት 2 ወይም 3 ለማንበብ ከሆነ የምናስበው ከነዛ እንጀምራለን ነው ዋናው እንግዲህ ሀሳቡና በተለይ ደግሞ ስነ ጽሁፍ ለመማር ለሚያስቡ በዛ ላይ ጥናትና ምርምር ለሚያደርጉ አዳዲስ ደራሲያን አይደለም ወደዚህ ዓለም ለመግባት ለሚያስቡ ጥሩ ማንጸሪያ ነገር ያገኛሉ በሚል ሀሳብም ነው እና ያው ኢትዮጵያም ደግሞ በጣም የታወቀ ብዙ ዘመንም የዘለቀ የስነ ጽሁፍ ታሪክ ያለው ሀገር ነው። ብዙ የሚበዛ ነገር አይደለም እውነት ለመናገር የስነ ጽሁፍ ሽልማት ፕሮግራም ማዘጋጀት እና የበለጠ የስነ ጽሁፍ ሚናው እንዲዳብር ለማድረግ እንግዲህ የራሱ አስተዋጽኦ ይኖረዋል በሚል ሀሳብ ታስቦ የተጀመረ ነገር ነው እና ደስተኛ ምነን እንግዲህ ይህን ያህል መንገድ ለመምጣት መቻሉ በተለያዩ ሰዎች ብዙ እገዛ መኖሩ ረጀ አንተም ብትሆን ብዙ በዚህ ጉዞ ላይ ብዙ አስተዋጽኦ እንደነበረህና ለእሱም እኔም በጣም ላመሰግን እፈልጋለሁ በዚህ አጋጣሚ ረጀ። ሌላው ምንድን ነው የዚህ የስነ ጽሁፍ ሽልማት ድርጅቱ ከሌሎቹ አሁን በተለይ በጣም ብዙ ሽልማቶች አሉ። አሁን ስነ ጽሁፍ ላይ ግምገማ ላይ ወይም አንዳንድ ነገሮች ላይ ኦቶሪቲ የሚባል ነገር አለ።
አንድ ስልጣን እነማን ናቸው ይሄን ነገር የሚገመግሙት የሚሰሩት ከሌላው በምን የተለየ ነው? ተአማኒነት ያስፈልጋል። እኔ አሁን በግሌ ሽልማት ሁሉ ሽልማት ነው ብዬ አልቀበልም። እነማን ነው የዳኙት? ከጀርባው ምን ሞቲቭ አለ? ምን መተማመኛ አለ? ሚለው ነገር አለና እስቲ እናንተ ከማን ጋራ ሆናችሁ ነው በዋናነት የምትሰሩት? ጠንካራ አምድ ያስፈልጋል አይደል? ቤት እንዲቆም እንደዛ ምንድን ነው የቆማችሁበት? ጠንካራ ስነ ጽሑፍ ላይ ትክክለኛ ተአማኒነት አለው እንድንል የሚያደርገን ማለቴ ነው። አይ ቲንክ ትክክለኛ ጥያቄ ነው ደረጀ። እንግዲህ ሆሄ ገና ስንመሰረት የነበሩ የሽልማት ኢትዮጵያ ውስጥ ይካሄዱ የነበሩ የሽልማት መርሃ ግብሮች ምን ይመስላሉ የሚሉትን በተወሰነ ደረጃ ለማየት ሞክረናል። የመጀመሪያው እንግዲህ መነሻ ያደረግ ነው እሱ ነው። ቀደም ሲል ከነበረው የቀዳማዊ ኃይለ ሥላሴ ሽልማት ድርጅት በምን አይነት እንትን ተቋቋመ፣ ምን አይነት የሽልማት ዘርፎች ነበሩት፣ እንዴት ነው ሽልማት እንትኑ ይካሄድ የነበረው የሚለውን፣ ከዛም በኋላ ደግሞ በባህል ሚኒስቴርም 90-92 አካባቢ አንድ ሁለት ዓመት ተካሂደው የተቋረጠ እንደዚሁ ሀገር አቀፍ የሆነ የሽልማት መርሃ ግብር ነበረ። ከዛም በኋላ የነበሩትን የተወሰነ ለማየት ሞክረናል። በዓለም አቀፍ ደረጃም ብዙ የሚታወቁ የዚህ በስነ ጽሁፍ ላይ ሽልማት የሚሰጡ የተለያዩ ተቋማት ስላሉ የእነሱንም ልምድ ምን ይመስላል የሚለውን ነገር ለማየት ሞክረናል። እና እንዳልከው ተአማኒነትና በህዝብ ዘንድ ደግሞ አመኔታም ተቀባይነት ያለው የሽልማት መርሃ ግብር እንዲሆን ለማድረግ ምን መደረግ አለበት የሚለው እንግዲህ ብዙ ውይይት በማድረግ ከዚህ በፊት የነበሩትን ልምዶችን በመመልከት ነው ወደዚህ ስራ የገባ ነው። እንግዲህ እሱን ለማድረግ እኛ የሄድንበት አንዱ መንገድ ምንድን ነው? ይህንን የሽልማት ስራ የሚያስተባብሩ 14 አባላቶች ያሉት የቦርድ አቋቁመናል። እነዚህ 14 ሰዎች የስነ ጽሁፍ ባለሙያዎችም ከተለያየ ሙያም የተውጣጡ ሰዎች ያሉበት ነው። በየራሳቸው ዘርፍ ደግሞ ትልልቅ አበርክቶ ያላቸው ሰዎችም ናቸው እና እነሱ ናቸው የዚህ የስነ ጽሁፍ ሽልማት ፕሮግራሙን የሚመሩት በዋናነት። ከዛ ባሻገር ደግሞ ለየመጽሐፍት ዘርፎቹ ሶስት ዳኞች አሉ። እንግዲህ ዳኞቹም የተመረጡት ደግሞ ባላቸው አበርክቶ የትምህርት ዝግጅትም ልምድም ግምት ውስጥ በማስገባት ነው ይሄንን የመጽሐፍት የዳኝነት ስራ እንዲሰሩ ያደረግ ነው። እንግዲህ እሱን ስናደርግ ምንድን ነው ቦርዱ ምንም ጠልቃ ሳይገባ ዳኞቹ ራሳቸው ተገናኝተው የውድድር መስፈርቶች አውጥተው የሚታወቁ ያው ስነ ጽሁፍ የሚገመገምባቸው የውድድር መስፈርቶች አሉ። በዛ መሰረት የወጡትን መጽሐፍት ይገመግማሉ። በዛ አይነት መንገድ ነው እንግዲህ የመጣ ነው። በተቻለ መጠን በየአመቱ የወጡ መጽሐፍት ነው የምናወዳድረው፣ ከመስከረም እስከ ጳጉሜ መጨረሻ የወጡትን መጽሐፍት፣ ምክንያቱም አመታዊ ሽልማት ስለሆነ በየአመቱ የወጡትን መጽሐፍት ነው የምንፈልገው። በተቻለ መጠን በዛ አመት የታተሙ መጽሐፍት ውድድር እንዲገቡ ለማድረግ ጥረት እናደርጋለን። በመጽሐፍት መልክ የታተሙትን ብቻ ነው የምናየው። ያው መጽሐፍት በኢቡክስም በተለያየ መንገድ ሊቀርቡ ይችላሉ። አሁን ቴክኖሎጂ ጋር በተያያዘ ግን እኛ በመጽሐፍት ብቻ የሚቀርቡትን ነው የምንመለከተው። ስለዚህ በተቻለ መጠን ደራሲያኑም አሳታሚዎችም መጽሐፍት እንዲያቀርቡልን እናደርጋለን። እሱም ደግሞ ካልተቻለ እኛም በተለያዩ መጽሐፍት ቤቶች እየተዘዋወረን በዛ አመት የታተሙ መጽሐፍቶች ከውድድር ተሳትፎ ውስጥ እንዳይርቁ ለማድረግ ጥረት እናደርጋለን። ሶስት መጽሐፍት እየገዛን እንደዚሁ ዳኞቹ እንዲያዩዋቸው እናደርጋለን። እንዲሁ ደግሞ ዝርዝሮቹን አዘጋጅተን ካቀረብን በኋላ ዳኞቹም ያው በዚሁ ዘርፍ የሚሰሩ እንደመሆናቸው መጠን ምናልባት የኤዲቶሪያል ስራ የሰሩላቸው መጽሐፍቶች ሊኖሩ ይችላሉ። በተለያየ ጊዜ ገመገሟቸው መጽሐፍት ይኖራሉ እና እነዚህ አልተካተቱም፣ እነዚህ አልታዩም የሚል ካለ እነሱንም እንደዚሁ ለማካተት እንሞክራለን። እንደዚሁም እንግዲህ ይህን ሁሉ ጥረት አድርገን 100% መጽሐፍቶቹን እንሰበስባለን ብዬ ልል አልችልም፣ ግን በምናደርገው ጥረት በጣም በተቻለ መጠን በዛ አመት የታተሙትን ሁሉንም መጽሐፍት ለማካተት ጥረት እናደርጋለን። በዛ አይነት መንገድ ነው የምንሰራው እና አይ ቲንክ እንግዲህ አንዱ የሚያሳየው ነገር አሁን ከመጣንበት መንገድ የሄድንበት የአሰራር መንገድ ጥሩ ተቀባይነት መኖሩን አይተናል። በህዝብ ዘንድም ጥሩ ተቀባይነት ያገኘ ሽልማት መርሃ ግብር ሆኗል። ብዙ ደራሲያኖችም በዚህ ረገድ ብዙ ጥሩ ግብረ መልስ ይሰጡናል። በዚህ ነገር ውስጥ መታጨታችን ትልቅ እንትን ሰጥቶናል፣ ወደፊት ሰፋፊ ስራ እንድንሰራ ላደለም አበረታቶናል። እኔ መጽሐፌ የመጀመሪያ መጽሐፍ ስለሆነ እዚህ ምርጥ 5 ውስጥ ይገባል ብዬ አልገመትኩም ነበረ። አደለም 22 23 የረጅም ልቦለድ መጽሐፍ እንትን ውስጥ
አምስት ምርጥ ይሆናል ብዬ አልገመትኩም ነበር እና የበለጠ እንድሰራ አንድ በረታታ አድርጎኛል የሚል ብዙ እንደሱ አይነት ፊድባኮች ይሰጡናል። እሱ አንዱ ጥሩ በጎ ነገር ነው ያየ ነው። ሌላው የዳኞቹ እንግዲህ በምን መስፈርት ይሰራሉ እነማን ናቸው የሚለው ነገር እኛ እሱ እንዳለ ሆኖ ተቋም ከተቋም ጋራ ያላችሁ ግንኙነት አዎ አዎ አሁን አንዱ ጥንካሬ መሰረቱ ተቋም ተአማኒ ተቋም ውስጥ ያሉ ሰዎች ሲኖሩ እሱ ታማኝነት የሚፈጥር ይመስለኛል። እንግዲህ ሆሄስን ጀምሮ እንዳልኩ አሁን የቦርድ አባላቶቹን በዛ አይነት መንገድ ከማደራጀት ባሻገር ከአዲስ አበባ ዩኒቨርሲቲ ጋር ከመዘክር ጋራም አብረን ነው በጋራ ነው የምንሰራው። በተለይ ወመዘክርም ብዙ ያግዙናል። ኢቨን በፋይናንስም ወሰነ መጠን ድጋፍ ያደርጉልናል። የስራ ሂደቱም ላይ እንደዚሁ የመጽሐፍ ዳኝነቱም ላይ ሌሎችም ስራዎች እንቅስቃሴዎቹ ላይ ብዙ ድጋፍ ያደርጉልናል። መጽሐፍት መሰብሰቡም ላይ እንደዚሁ እና ከእነሱ ጋር በጋራ እንሰራለን። ከመጀመሪያ የስነ ጽሁፍ የሽልማት ፕሮግራሙ ጀምሮ እስካሁን ድረስ አብረን ከእነሱ ጋር እየሰራ ነው። አዲስ አበባ ዩኒቨርሲቲም አለ። አሁን ደግሞ የኢትዮጵያ ሳይንስ አካዳሚ ጋራም እንደዚሁ እየተነጋገረን ነው። እሱ እንግዲህ ከተለያዩ ተቋማቶች ጋር አብረን የምንሰራውን ስራ ማጠናከሩ በተለያየ መንገድ ይጠቅማል። እንዳልከው የሽልማት መርሃ ግብሩም ተቀባይነት እንዲኖረው ለማድረግ የራሱ የሆነ አስተዋጽኦ ያደርጋል። ግን ደግሞ በየአመቱ ደግሞ የምንሰራውንም ስራ የበለጠ እያሻሻለን እያዳበርን እንዲሄድ ለማድረግ ብዙ አስተዋጽኦ ያደርጋል እና በዋናነት ከእንደነዚህ ተቋማቶች ጋር ነው በጋራ እየሰራን የቆየ ነው። ምናልባት ወመዘክር አቶ ይኩኑ አምላክ ከመጣ በኋላ ነው ወይስ በፊትም? ከሱ በፊትም ይኩኑ አምላክ ቅርብ ጊዜ ነው የመጣው። ከሱ በፊትም በነበረው ጊዜ አብረን እንሰራ ነበረ። በፊት ከነበረው ኃላፊዎችም ጋራ አብረን እንሰራ ነበረ። ከመጀመሪያው ጀምሮ ነው ከወመዘክር ጋር እንሰራ የነበረው። ምንድነው እሱ ትንሽ ከመጣ በኋላ አንዳንድ ነገሮች ሲያደርግ አያለውና ከዛ በኋላ ይሆን እንዴ ብዬ ነው ማለቴ። ጥሩ የተሻለ ነገር ያለው ሰው ነው። ልክ ነው። ያው እሱም እንግዲህ የትምህርት ዝግጅቱም በዚህ ሁን ትንሽ ነጽ ስለፍ ላይ ብዙ የሚታወቅ ሰው፣ ጥሩ ስም ያለው፣ ብዙ ስራ የሰራ ሰው ስለሆነ እንዳልከው ትክክል ነው። አንዱ እሱ ነው። ሌላው ዋናው ነገሩ ምንድን ነው? የሆሄ ስነ ጽሁፍ ሽልማት እንግዲህ የስነ ጽሁፍ ሽልማት የምናካሄደው ቅድም እንደጠቀስኩልህ ስነ ጽሁፍንና ንባብን ማዳበር ነው እና ያ ትልቅ ግብ ነው፣ ትልቅ አላማ ነው፣ ትልቅ ሀሳብ ነው እና ያንን እንዲሁ በአመት የሚወጡ መጽሐፍትን በማወዳደር በመሸለም ብቻ እናሳካዋለን ወይ ብለንም አስበን ልናሳካው አንችልም። ስለዚህ የንባብ ባህል እንዲዳብር ለማድረግ በአመት ውስጥም ደግሞ የተለያዩ መርሃ ግብሮች እናከናውናለን። የመጽሐፍት የውይይት ፕሮግራሞች እናዘጋጃለን። የመጽሐፍት የሂስ ፕሮግራሞች እናዘጋጃለን። በተለይ የኮቪድም በጣም አስቸጋሪ በነበረበት ጊዜም እንደዚሁ በዌቢናር ዙም እንትኖች እየተጠቀምን የተለያዩ ውይይቶች እናደርግ ነበር። በተለይ ውጭም ካሉ ደራሲያኖች ጋራ የተለያዩ ውይይቶች እናደርግ ነበር እና ያም የራሱ የሆነ አስተዋጽኦ አድርጓል። አሁን በሱም ላይ ነው በስፋት እየሰራን ለመቀጠል የምንፈልገው። አሁን በዚህ አመት እንኳን የካቲት ወር ላይ የመቶ አመት የሞላው የኔ ልጆች መጽሐፍት አለ። የፍቅር መላእክት ለኢትዮጵያ ልጆች የሚል መቶኛ አመቱን አስመልክተን አንድ ትልቅ ፕሮግራም አካሄደን ነበር በዚህ አመት የካቲት ወር ላይ እና ለልጆች የተጻፈ በብላታ በቀለ ተማሪያም የተጻፈ መጽሐፍ ነው እና እሱን ምክንያት አድርገን ትልቅ ፕሮግራም አካሂደን ነበረ አሁን በየካቲት ወር ላይ። አንደኛ እሱም እንዲታወቅ ምን መልእክት ነበረው አላደለም፣ ምንድነው እንትን ያስተማረን የሚለው ነገር እና በዚህ በመቶ አመት ውስጥም ደግሞ የነበሩት የልጆች መጽሐፍት እንትን ዝግጅቶችስ ምን ለውጥ አስገኝተዋል የሚለውን ነገር በእሱ ላይ ውይይት አድርገናል። ከዛ ባሻገር ደግሞ እንደ ኢትዮጵያ አቆጣጠር ከ2000 ዓመተ ምህረት ጀምሮ ከ15 በላይ መጽሐፍት የጻፉ እነዚሁ 1-8 ደራሲያኖች መርጠን ለእነሱም እንደዚሁ እውቅና ማበረታቻ ሰጥተናል እና ከሽልማት እንትንም ባሻገር ብዙ እንደዚሁ በጋራ በተለያዩ ጊዜያቶች የምናዘጋጃቸው ፕሮግራሞች አሉ። በዛ ውስጥ ሁሉ አብረን በትብብር እንሰራለን ከኦመዘክር ጋራም ከሌሎችም ተቋማቶች ጋራ። አላቅም አሁን ለወደፊት ምን እንዳሰባችሁ፣ ግን ምን ጥያቄ እንዳለኝ ታውቃለህ? ዘውግ ላይ አሁን ለምሳሌ ልቦለድ አለ። ልቦለዱ ላይ እንትኖች አሉ፣ የየዘመን አሁን ድህረ ዘመናዊ ስነ ጽሁፎች አሉ። እዚህ ሀገር አሁን ብቅ ብቅ የሚሉ ዘመናዊ ስነ ጽሁፎች አሉ። ያው አሁን የድሮዎቹ እዚህ የሉም። እነዚህ ላይ ሁለቱ ስለሚለያዩ፣ በቅርጽ ስለሚለያዩ እነሱ አንድ ላይ
መመዘናቸው ትክክል አይመስለኝም። ከእንትን አንጻር ነው ማለት ድህረ ዘመናዊው ራሱን የቻለ ቅርጽ አለው። የምትለካበት ዲኮንስትራክሽን መመዘኛ አለው። ይሄኛው ዘመናዊው ደግሞ በኤሌመንቶቹ ትለካለ። ያው ዘመናዊው ላይ እንግዲህ እንትኖችን ይጨምራል። ይሄ ኮንቴምፖራሪ ሂስትሪ የሚባሉትን እነዚህ ምንድነው ታሪክ ቀመስ የሚባሉትን ይጨምራል። እና እነዚህ ለየብቻ ቢደረጉ እኔ እስካሁን ባለው ነው እንት የሚለኝ። ስለሱ እንደ ምን አስባቸዋል? አትክክል። ብዙ እንግዲህ ከዚህ ጋር ተያይዞ ምን የሚያጋጥሙ ነገሮች አሉ። እንግዲህ በዋናነት እኛ እንዳሰራር የምናየው ምንድን ነው፣ እኛ ይሄንን ነገር ያው እንደ ቦርድ ሆነን እንመራለን፣ እናስተካክላለን። ግን ምንድን ነው ዋናው ነገር ዳኞች ናቸው። ዳኞች አሉን፣ ሶስት ዳኞች አሉን። ቅድም እንደጠቀስኩ ለየዘርፉ ይህንን የመጽሐፍት ዳኝነቱን ስራ የሚሰሩና እነሱ የሚያወጧቸው ዝርዝር መስፈርቶች አሉ። በዛ ዝርዝር መስፈርቶች ውስጥ መሰረት እንግዲህ መጀመሪያ መጽሐፍቶቹን ከተቀበልን በኋላ እነዚህ ረጅም ልቦለድ ሊካተቱ ይችላሉ፣ አይ ሊካተቱ አይችሉም የሚለውን ነገር እነሱ ናቸው የሚወስኑት። ስለዚህ አይ በአንድ ዘውግና እንደተባለው ዝም ብለው ረጅም ልቦለድ እንትን እንያቸው ወይስ ደግሞ አሁን በአንተ ባልከው አይነት መንገድ እንየው የሚለው ነገር ሙሉ ለሙሉ ኃላፊነት ለእነሱ ነው የምንተዋው። ና እስካሁን እንግዲህ በዛ አይነት መንገድ ነው የመጣ ነው። ምናልባት ለወደፊት እንግዲህ አሁንም ለዳኞቹ ነው የምንተዋው እንዳልኩ፣ በዚህ መንገድ ብናየው የበለጠ ለውጥ ላይ መጣ ይችል የሆነ ወይ እንደዚህ የሚለውን ነገር እያዳበር ነው ልንሄድ የምንችል ይመስለኛል። ሌላው አብረን ያለፉት አመታት ትንሽ ስና የነበረው ምንድን ነው፣ በተለይ የዚህ አጭር ልቦለድ ዘውግ አልነበረን መጀመሪያ። አሁን ነው በቅርብ ያለፈው አራተኛው የስነ ጽሁፍ ሽልማት ላይ መጨረሻ ጊዜ አካሄድ ነው፣ እዛ ላይ ነው ያካተት ነው። እሱም ላይ እንግዲህ ያየነው ነገር ምንድን ነው፣ ከዳኞቹም ጋራ ብዙ ውይይት ሲያደርጉበት የነበረው አሁን የዚህ በአጭር ልቦለድና በወግ መጽሐፍት ላይ ያለው እንትን ማለት መስመር በጣም ቀጭን እንትን ያለችው በጣም እየሳሳ መጥቷል። ኦልሞስት አንዳንዱ በአጫጭር ልቦለድም ሆኖ እንደ ወግ አይነት እንትን ያለው መጽሐፍቶችም ታገኛለህና ምንድን ነው እንትኑ ማንጸሪያው፣ እንዴት ነው እነዚህን ነገሮች የምንለየው፣ እንዴት ነው የምናየው የሚለው ነገር እሱም ትንሽ ውይይት ብዙ ነበረበት በዳኞቹ መካከል። ስለዚህ ለአጭር ልቦለድ ዘርፍ ውስጥ ሊካተቱ ይገባሉ ተብሎ ከተሰበሰቡ መጽሐፍት አብዛኞቹ በዛ መንገድ ተቀንሰዋል። ምክንያቱም የተወሰኑት የወግ ይዘት ያላቸው ናቸው እንጂ አጭር ልቦለድ አይደለም በሚል እንትን። ስለዚህ አይ ቲንክ ወደ 7-8 መጽሐፍት ብቻ ነው ለአጭር ልቦለድ የውድድር የቀረቡት የነበረው በዛ ጊዜና እንዳልከው እንዲህ አይነት ነገሮች ዳኞቹ ራሳቸው ከሙያ እንትን የሚያዩት ነገር ስለሆነ በዛ አይነት መንገድ ነው የምናየው። እኔ እንዲሁም አሁን ምንድን ነው አጭር ልቦለዱ እየተገፋ ነው፣ ወደ ወግ እየመጣ ነው። ሁለተኛ ስለ ወግ አሁን ያለው እንግዲህ ጋሽ መስፍን ሀብተማርያም ነበር ወግ ላይ የሚያውቀው ብዙ እንትኑ ያለ አይመስለኝም። ማለቴ እሱ ቴክኒክ ላይ አልተጻፈም፣ ለብቻውም የሚሰጥ ነገር ስለሌለ ምናልባት አንዳንድ ጊዜ ውይይቶች በእነዚህ ላይ ቢደረግ ጥሩ ይመስለኛል። እና እንደሱ አይነት ነገር ታስባላችሁ? ለምሳሌ እዚህ ሀገር አሁን በአብዛኛው እንደምናየው ግጥም ላይ የሚሰጡት አስተያየቶች ዝም ብሎ ኢቨን ፎርሙን እንዳለ ጥሎ ሀሳቡ ላይ ብቻ ስለሆነ የዚህ አይነት ነገር እንደው አንድ ቀን ሁለት ቀን እንዶ ስልጠና መስጠት የሚያስፈልግ ይመስለኛል። ከተወሰነ ጊዜ በኋላ የሚረግፉ ናቸው። አሁን የሚታዩት ግጥሞች ይረግፋሉ፣ ምክንያቱም የሚገመገሙበት መንገድ ትክክል አይደለም። ሁለተኛ የትም ሀገር ቢሆን የተወሰነ ጊዜ ማህበረሰብ የሚሰጥ አስተያየትና የዘርፉ አዋቂዎች የሚሰጡ አስተያየት ይለያያል። ስለዚህ ዘመን አይዘልቁም። እኛ ሀገር ለምሳሌ 100 በላይ የተጻፉ ልቦለዶች አሉ፣ ቤሳ ልቦለዶች። ለምንድን ነው ዘመን ያልተሻገሩት ሲባል ቅርጻቸው ዘመናዊ አልነበረም። ሰዎቹ በዛ ዘመን ታዋቂ ደራሲያን ነበሩ አይደሉም። ስለዚህ አሁን ያሉትም ነገ ከመርገፋቸው በፊት ዘመን እንዲሻገሩ ለማድረግ እንደው ከንባቡም ጎን ጎን ለጎን ከቻላችሁ ይሄን ብታደርጉ ምን ይመስላል? ትክክለኛ ሀሳብ ነው ረጄ። አሁን በስፋት እሱ አይነት ስራዎች ላይ ለመሰማራት እናስባለን። ብዙ ጉዳዮች አሉ። አሁን አንተም እንደምትለኝ እንዳነሳኸው አይነት እኛም እንደ ክፍተት እያየናቸው በዚህ በስራ ሂደት ውስጥ ብዙ ተግዳሮቶች፣ ብዙ ችግሮች አሉና
እነዛን መቅረፍ ያስፈልጋል ብለን ብዙ ስራዎች ለመስራት እናስባለን። አሁን አንተም እንዳልከው ሆኖ ብዙ በዚህ በስራ ሂደት ውስጥ ያየናቸው የተማርናቸው ነገሮች አሉ። ለምሳሌ አንደኛው ምንድነው የኤልጆች መጽሐፍት በጣም ጥቂት ነው የሚታተመው ያየነው። አሁን እኛ እናወዳድራቸው መጽሐፍት ወጥ ታሪኮች መሆን አለባቸው። እዚህ በኢትዮጵያ እንደራሲያኖች የተሰሩና ወጥ ታሪኮች ላይ ነው እናተኩረው። የትርጉም ስራዎች ብዙ አሉ በርግጥ የተለያዩ ከተለያየ ቋንቋ እዚህ ተተረጎሙ የልጆች መጽሐፍት አሉ። እሱ ላይ ሳይሆን እኛ ወጥ ታሪኮቹ ላይ ነው የምናተኩረውና የሚገርምህ ነገር በየአመቱ 8 መጽሐፍት፣ 9 መጽሐፍ፣ 10 መጽሐፍ፣ 11 ከዛም የሚሻገር አይደለም። እና እንዲሁ ዝም ብለህ ስታየውና ስታስበው ከውጭ ሆነ ብዙ ያለ ነው ይመስሉ አይደለም። ምክንያቱም አሁን የዲሞግራፊ ራሱ ብታየው ኢትዮጵያ እንትን ፖፑሌሽን ከ47% አካባቢ የሚሆነው 15 ዓመት በታች ነው። ብዙ ልጆች ትምህርት ቤት ነው ያሉት ነው በዛ እድሜ እንትን ውስጥ ያለውና ምንድን ነው እየጻፍንላቸው ያለ ነው ምንድን ነው ያቀረብን ያለ ነው የሚለው ነገር ዝም ብለህ ስታየው ኦልሞስት ምንም ነገር የለም። 10 11 መጽሐፍ በአመት አንድ ጊዜ በአመት ማለት በቃ አለ ለማለትም በጣም አስቸጋሪ ነው። ከሱ ጋር ተያይዞ ደግሞ በጣም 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 የጥራት ጉዳይ ይነሳል እና ዳኞችም ብዙ ጊዜ ይቸገራሉ። አይደለም አሁን መምረጥ ይቻላል ወይ አይደለም የሚመጡት መጽሐፍት እንትኖች በቃ የሚፈልገው እንትን ደረጃ ያሟሉ አይደሉም እና እንደው ይህንን ውድድር ራሱ ብንተወው እስከ ማለትም ይደርሳል። ግን ደግሞ አየህ አሁን እንዳልከው ደራሲያኖቹ ላይም ደግሞ ትንሽ ለመውቀስ ወይም ደግሞ እነሱንም ብቻ ተጠያቂ ማድረግም ትንሽ ልክ አይደለም። ትንሽ ደግሞ መለስ ብሎ ማየት ያስፈልጋል። መለስ ብለህ ስታይ ደግሞ በአጠቃላይ የዚህ የመጽሐፍት ዘርፍ እንደ ሀገር እንዴት ነው የሚሰራው? ኢንዱስትሪው ምን ይመስላል? ህትመት አለ አይደለም? እድገቱ፣ የአሳታሚ እንትን አለመኖር፣ የዋጋው በየጊዜው መናር፣ ለዚህ ድጋፍ የሚሰጥ ምንም አይነት ምልህ እንደ ሀገር በታክስም በተለያየ መንገድ ብትለው ሊያበረታታ የሚችል ምንም አይነት ኢንሴንቲቭ የለም። አይደለም የህትመት ኢንዱስትሪውን በጣም በጣም የቆረቆዘ ነው አለ ማለትም አይቻልም። ለስታየው ና ባለው ያው ተጨባጭ ሁኔታ አንድ ደራሲ ማኑስክሪፕት ራሱ ይጽፋል፣ ራሱ ኤዲት ያደርጋል፣ ራሱ ቢኖ ትንሽ ገንዘብ ካለው የተወሰኑ ሰዎች እና አነጋግሮ አስቸግሮ ራሱ ወጪውን ሸፍኖ ነው የኤዲት የሚያደርገው። ከዛ በኋላ ማተሚያ ቤት ይፈልጋል። የትኛው ማተሚያ ቤት ይሻላል? የትኛው ዋጋ ይቀንሳል? ራሱ ያሳትማል፣ ራሱ ነው ያሰራጫል። እንደዚህ ና በዚህ አይነት በጣም በጣም የተተበተበ አስቸጋሪ ሁኔታ ውስጥ ነው አልፎ አንድ መጽሐፍ እጃችን ላይ የሚደርሰው ና ከዛ ያ መጽሐፍ እጃችን ላይ እስኪደርስ ከማኑስክሪፕቱ ጀምሮ እስከ መጽሐፍ ሆኖ እኛ እጅ እስኪደርስ ድረስ ያለው ሰንሰለት በጣም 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 በብዙ ውጣ ውረድ ውስጥ ነው የሚታለፈው ና ጥሩ የሚፈለገውን ደረጃ ያሟላ አይደለም ለማለት ትንሽ ያስቸግራል ለማለት ነው። በተለያየም ዘርፍ ና ያንን ሊያግዝ የሚችል አይነት እንትን ኢኮሲስተም እንዲኖር ለማድረግ እንደ ሀገር ብዙ ስራ የሚፈልግ ነገር ነው ብለን እናስባለን። ና እንደው ያንንም ለማገዝ የሚረዱ የተለያዩ እንትኖች ስራዎች ለመስራት ሀሳብ አለን አብረን ከመዘክር ጋራም የኢትዮጵያ ሳይንስ አካዳሚም ሌሎችም። ና ዝም ብለህ ስታይ አሁን መጽሐፍት ሂስ የሚደረጉባቸው መድረኮች አውዶችም ብዛም ብዙ አይደሉም። አይደለም በጣም ጥቂት የመጽሐፍት የውይይት ፕሮግራሞች ነው ያሉት። እነዛም ደግሞ ምናልባት አዲስ አበባ ላይ ብቻ ያተኮሩ ናቸው። አይደለም 80-90% ህዝባችን በገጠር የሚኖር ነው። እንዴት ነው ንባብ ባህል ስንል እንዴት ነው ተደራሽ ልናደርግ የምንችለው? 10-11 መጽሐፍት የተጻፈ 1-2000 ኮፒ ብቻ እየታተመ እንዴት ነው ህዝብ ውስጥ ጋራ ተደራሽ ልናደርግ የምንችለው የሚለው ነገር እና ብዙ ተግዳሮቶች ውስጥ የሚያልፍ ሴክተር ነው እና ብዙ ድጋፍ ብዙ እገዛ ይፈልጋል እና ብዙ ተዋናዮችም ድርሻቸው መወጣት የሚገባቸው ይመስለኛል። በተለይ በዚህ ዙሪያ ላይ የትምህርት ተቋማቶች የከፍተኛ ትምህርት ተቋማት ይህ እንደ ስራ ዘርፍ እንትን ታይቶ በጣም ሰፊ ትኩረትና ድጋፍ ሊደረግበት ይገባል። በዚህ በህትመት ኢንዱስትሪ ላይ ለሚሰሩ ተቋማት ብዙ ማበረታቻ ማትጊያ ያስፈልጋል። በመንግስት በኩል ይሄ ትልቅ ትኩረት ሊሰጠው ይገባል። የቀለም ዋጋ ውድነት፣ የህትመት ዋጋ ውድነት በቃ አሁን የማይቻል ሆኗል አይደል? የመጽሐፍት ዋጋ ከሆነ 500-600 ደርሷል። ሪ አይደለም ልህ በቃ ብዙ እንትን አይደለም። ቀደም ባለው ጊዜ 500-600 እንደ 1-3-4 መጽሐፍት ይዘው ወደ ቤት ልትገባ ትችል ነበር። ስንት ነው አሁን ልታደረግ የምትችለው? አንዳንዱ ኢቨን 800-900 እየደረሰ ነው። እና እንዴት ነው ንባብ ልናስፋፋ የምንችለው በዚህ አይነት አውድና ምልህ የቴክኖሎጂውም የተለያዩ ነገሮቹ ማየት ያስፈልጋል። ይሄ እንግዲህ በብዛት አሁን ከሽልማት ፕሮግራሙ ጋር አብሮ ስንሰራ ያየናቸው ነገሮች ናቸው እና እነዚህን ለማሻሻል የሚረዱ እንግዲህ ሰፋፊ እቅዶች አሉ። እነሱን ተግባራዊ እናደርጋለን ብዬ አስባለሁ። ሌላው እንግዲህ ስነ ጽሁፍ ስንል የኢትዮጵያ ስነ ጽሁፍ ስለሆነ
ያው የትግርኛ ስነ ጽሁፍ አለ፣ የኦሮምኛ ስነ ጽሁፍ አለ፣ የሌሎችም ብሔሮች ስነ ጽሁፍ አለ። እሱ ላይ ውድድር ውስጥ የገቡ አሉ? ትክክለኛ ነው። አይ ቲንክ ጥሩ ጥያቄ ነው ያነሳኸው ደረጀ። የዚህ የተለያዩ ቋንቋዎች የሚጻፉ መጽሐፍትም እንደዚሁ ማየት አለብን ብለን የሶስተኛውን የሆሄ ስነ ጽሁፍ ሽልማት ስናዘጋጅ 2011 አካባቢ የኦሮምኛና የትግርኛ የልጆች መጽሐፍት ላይ ብቻ እናተኩር ብለን፣ ምክንያቱም ብዙ ድጋፍ እንደሚፈልግ ብዙ እንደሚፈልገው እሱ ነው ብለን የልጆች መጽሐፍት በኦሮምኛ በትግርኛ የተጻፉትን እኔ ብለን ሞክረን ነበር። እና በጣም የሚያስገርምህ ነገር ኦልሞስት ምንም የለም ማለት ይቻላል። እና የአማርኛውን በጣም አናሳ መሆኑም እያስገረመን ነበረ። በሌሎች ቋንቋዎች የሚጻፉት መጽሐፍት ደግሞ ኦልሞስት ምንም የለም ማለት ይችላል። ኦሮምኛ በተለይ አሁን ነው 35 ሚሊዮን ሰው የሚናገረው ቋንቋ ነው። እና እንዴት ነው ኦሮምኛ ቋንቋ የሚጻፉ ለልጆች እንትን የሚሉ መጽሐፍቶች ማይኖሩት ዝም ብለህ ስታይ? እና እኛም በዛ የሽልማት ሂደት ውስጥ ያየ ነው በጣም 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 በጣት የሚቆጠሩ ጥቂት መጽሐፍት ናቸው የሚታተሙት። ና ያው ዞሮ ዞሮ እንግዲህ ቅድም እንዳልኩ ምንድን ነው ይህ የዚህ ህትመት ኢንዱስትሪው በጣም በኋላ ቀር መሆን በደንብ አለመዳበር ሁሉንም ነው አለ አይደለም፣ ይሄ ነገር እንዳይዳብር የቋንቋ እንትኑ እንዳይሻሻል ለማድረግ ጥረት እያደረገ ያለው የትግርኛውም ተመሳሳይ ነገር ነው ያየ ነው። እና ምናልባት እንግዲህ ደግሞ በሲዳምኛም በሶማልኛ ቋንቋም በሌሎችም ኢትዮጵያ ቋንቋዎች የሚጻፉ መጽሐፍት ደግሞ አፋርኛም ሌላውም ደግሞ ስታየው ምን ያህል እንትን ሊኖር ይችላል የሚለው ይሄ ትንሽ ማሳያ የሚሆን ይመስለኛል። ና ብዙ ስራ እንደ ሀገር የሚጠብቀን ይመስለኛል። ሌላው እንግዲህ አንዱ ሚዲያ ነው ንባብን ለማስፋፋት ትልቅ ድርሻ ያለው እና እንደ ሚዲያ ምን ያህል ለማገዝ ፈቃደኛ ነው እስካሁን ባያችሁት ማለት ነው? ያግዛችኋል? ምክንያቱም ይሄ የሁሉም ሰው ስራ ነው በነገራችን ላይ። እናንተ ምናልባት ለነገሩ ቅርበትና ፍቅር ስላላችሁ ለመስዋዕትነቱ ገባችሁ እንጂ የሁሉም ሰው ስራ ነው። ነገ አገርህን የምታገኛት በእነዚህ ነገ በሚመጡት ልጆች ነው አይደል? ጠንካራ ትውልድ ለመፍጠር ያስፈልጋል። ትልልቆቹ እነ ግሪክ እነ ሮማ ምናምን በጣም የተጠቀሙበት ነገር ነው። ሌሎችም ታላላቅ ሀገራት እንደዚሁ። ስለዚህ ይሄ ነገር አብረን የምንሰራው ነው። ሚዲያ ደግሞ ማህበረሰብ ግንባታ ላይ ትልቅ ድርሻ ያለው ነው እና እንደው ምን ያህል ትብብር ነበራቸው እስካሁን ባላቸው? አይ ሚዲያ እኔ ያግዙናል ለእኛ ስራ በዋናነት ለእኛ ስራ በማንኛውም ጊዜ ምልህ በጣም ጥሩ ጥሩ ድጋፍ ትብብር ያደርጉልናል። ለዛም እኔ በጣም አመሰግናለሁ። አሻም ቲቪም ጋር የተለያየ ጊዜ እንደዚህ ቀርበን ሀሳባችንን ገልጸናል። የተለያየ ጊዜ እንዲሁ ድል እናገኛለን። ያው ዛሬም እዚህ እንትን እያደረግን ነው። እሱ ጥሩ ነው። ግን ምንድነው መሰለ በአጠቃላይ እንደ ዘርፍ ሚዲያ በጣም በጣም ትልቅ ሚና አለው። ይህ የሬዲዮም የቴሌቪዥንም ጋዜጦችም አይደለም እና ይህንን ነገር ለማስፋት ትልቅ አስተዋጽኦ ሊኖራቸው ይገባል። እና ሁሉም የሚዲያ ተቋማት በአንድም በሌላም መልክ አይደለም ይሄ ስለ መጽሐፍቱ ውይይትም ልናደርግ የምንችልባቸው እንዲህ አይነት እንትን ልክ አሁን አንተ እንደጀመርካቸው አይነት ፕሮግራሞች፣ መርሃ ግብሮች በጣም ያስፈልጋሉ፣ በብዛት ያስፈልጋሉ ብዬ አስባለሁ። እና ይህ ነገሮች ስትወያይ ነው ልታውቅ የምትችለው። ለምሳሌ በቀላሉ አዲስ መጽሐፍ መውጣቱን አሁን በምን ማወቅ ይቻላል? ልክ ነው። በምንም ልታውቅ አትችልም። መቼም የሚታወቁ ሰዎች እና ታዋቂ ደራሲያን የጻፉት ሲሆን መቼም በአንድ በሌላ መንገድ በሶሻል ሚዲያ በምንም ይነገርሃል። እንደ ልምድ ሆነው ደግሞ ብዙዎቻችንም ይሄ መጽሐፍት ቤት የመሄድ ልማድ ብዛም የለም አይደል? ይሄ መጽሐፍት እንደ አዲስ ምን ወጥቷል ምናምን ብለን እዚኛው መጽሐፍት ቤት ወይዛኛው መጽሐፍት ቤት ሄደን መጽሐፍቶቹ ልታገኝ የምትችልበት ነገር የለም። ሶ ሚዲያ ነው ይህ እዚህ ላይ ትልቅ ድርሻ ያለው። ማህበራዊ ሚዲያውም ይሄኛውም ምልህ በሚኒስትሪ ሚዲያውም ትልቅ ለዚህ ድርሻ ይወጣል። ይህ ምን አዲስ ነገር ወጥቷል፣ ምን አዲስ ሀሳብ እንትን እያደረገ ነው እንደዚህ የሚል እና አይ ቲንክ ፋይዳው አየህ ለሀገረ መንግስት ግንባታም ትልቅ ነው። ስነ ጽሁፍ ቅድም አንተም በስፋት እንደገለጽከው ና ነፍሱን ይማር አንድ ጊዜ ነቢይ መኮንን እንዳለ ጌታ ውይይት አወያይቶት ነበረ ሳይንስ አካዳሚ የሚያደርገው የእንዳለ ጌታ የመጽሐፍ ፕሮግራም ላይ እና ስለ አዲስ አድማስ እንዴት እንደተመሰረተ ሰፋ ጎሳይ ና የእሱ ሀሳብ እንዴት ምን እንደሆነ ና እየገለጸ ነበር እና ብዙ እንትኑ በቃ ላደለም በጣም ፖላራይዝድ ሆነ። ወይ ጥቁር ነው ወይ ነጭ ነው የሀገራችን እንትን ሁኔታ ና ከበፊትም ጀምሮ ነው አይ ቲንክ ባለፈው 50 ዓመት ታሪክም ያንን ነው የሚያሳየው ና ወይ መደገፍ ነው ወይ መጥላት ነው ወይ አለ አይደል። ግን እሱ ብቻ ሳይሆን ደግሞ መካከል ላይ ነገር አለ፣ የሆነ ግሬ ነገር አለ። በቃ ነጭና እንትን ብቻ ሳይሆን እንትኑ በቃ ግራጫ ነገርም አለ እና
አዲስ አድማስ ዋና መሰረት እንትን ሀሳቡ ተደርጎ የተነሳው በቃ እሱን ነው። ያንን እንትን የበለጠ እያሰፋ ነው እንሄደ። ሁላችንም እዛ ጋር ከሆነ ምድ በምንድን ነው ልንቀራረብ የምንችለው? አላደለም በጥላትና መውደድ እና እንትን ብቻ ከሆነ ያቀራረበን ነገር የለም የሚል ነው። እና ይህ ያ ጋዜጣ ምናልባት እስካሁን ነው ብዙ ጊዜ ሊቆይ የቻለውም አይ ቲንክ ያ ትልቅ ጽንሰ ሀሳብ ላይ ስለተመሰረተ ነው ነው ብዬ የማስበው አይደለም። ባለፉት በርካታ ዓመታት ብዙ ጋዜጦች ወጥተዋል፣ ብዙ እንትኖች አይደለም ብዙ ሊቆዩ አልቻለም። አይ ቲንክ አሁን 20 ዓመት በላይ 25 ዓመት ሊሆነው ነው የአዲስ አድማስ። ና ያው ያ አይነት እንትን ሀሳብና ጽንሰ ሀሳብ መሰረት ያደረጉ ነገሮች ብዙ ያስፈልጋሉ። አየህ እንደ ሀገር ያለውንም ችግር ለመፍታት እሱ ትልቅ አስተዋጽኦ ያደርጋል። አዲስ አለማየሁም አንድ ጊዜ የዚህ የቀዳማዊ ኃይለ ሥላሴ ሽልማት ተሸልመው በነበረ ጊዜ ያደረጉት በጣም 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 ያስገርም ንግግር አለ። ና ዋናው መሰረታዊ ጭብጡ ምንድን ነው? የመንግስታቶች ይነሳሉ እና ሁልጊዜ ኃይለኛ የሚመስለው ጦረኛው መሳሪያ የያዘው እንትን ያለው ነው፣ ግን በኋላ የሚያሸንፈው ብዕር ነው። ብዕር ነው የሰውን ሀሳብ የሚቀይረው የሰውን ሀሳብ የሚቀርጸው እንትን የሚያደርገው እና እሱን ብዙ ደገፍ አለብን ማገዝ አለብን የሚል ጭብጥ ያለው ሀሳብ ነው እሳቸው የሚያቀርበው የነበረው። እና እንዲሁ ዝም ብሎ መጽሐፍት ስለሚጻፉ ሳያን በምናምን ሳይሆን ከዛ የበለጠ ትልቅ ትርጉም፣ ትልቅ ሚና፣ ትልቅ አስተዋጽኦ፣ ትልቅ አበርክቶ ስላለው አይ ቲንክ ሚዲያ በዛ ረገድ እንደው ብዙ ትኩረት መስጠት ብዙ ስራ ይፈልጋል ብዬ አስባለሁኝ። አሁን አንተ እንዳልከው ማን ነው ናፖሊዮን ቦናፖርት ምንድን ነው ያለው? አንድ ጋዜጣ ከአንድ ባታሊዮን ጦር ይበልጣል ብሏል። አእምሮ የሚለወጠው በንባብ ነው። ምክንያቱም ማን ነው ጆሴፍ ስታሊን ሴሚነሪ እየተማረ ነበረ፣ መንፈሳዊ ማለት ነው፣ ኦርቶዶክስ ሶቪየት ህብረት። ከዛ ውስጥ ይዞ ወጥቶ ዓለምን ወደሚለውጥ ርዕዮተ ዓለም ያወጣው የካርል ማርክስ ፔፐር ነው፣ ጋዜጣ ነው። ስለዚህ አንድ መጽሐፍ አገር ትሰራለች። እና ይሄንን ሚዲያ መንግስት፣ በተለይ ደግሞ ምንድን ነው አሁን የሚመለከተው የባህል ሚኒስተር ነው አይደል? ለምሳሌ የኦሮሚያ ክልል ባህል ሚኒስተር የህፃናት መጽሐፍ እንዲሰራ መስራት አለበት። የትግራይ ክልል፣ የሲዳማ ክልል፣ የአፋር ክልል ሁሉም ክልሎች መስራት አለባቸው እና በራቸውን መክፈት አለባቸው ለሚሰሩ። ምክንያቱም ቋንቋችን የሚያድገው ስነ ጽሁፍ ስናሳድግ ነው፣ እንዲሁ አያድግም። ንባብ የሚያድገው ሲጻፍ ነው፣ ሰው ሲያነብ ነው። በዛ ነው ማህበረሰብህን የምትቀርጸው። ትክክል ነው የምትቀርጸው። እና እስቲ ለእነሱ የምታስተላልፈው መልእክት እንደገና ደግሞ አንተ የምታመሰግናቸውን ተቋማት በዚሁ አጋጣሚ አመስግንና ይቻል። አይ ትክክል ነው ደረጃ፣ አሁን ያነሳኸው ነገር በጣም በጣም ትክክለኛ ነገር ነው። ያው ሁሉም ልህ በተለያየ ዘርፍ ያለው ተቋማት ይህንን ነገር ቅድሚያ ሰጥተው ሊሰሩት ይገባል። በተለይ መንግስት ተቋማት፣ የክልል መንግስታትም ለዚህ ነገር ትልቅ አላርል ቀናኢነት ሊኖራቸው ይገባል ብዬ አስባለሁ። ስራቸውም ነው ባህል ሚኒስቴርም በሌሎችም እንትን አየህ ምንድን ነው እየተሰራ ያለው፣ ምን ያህል መጽሐፍት ነው እየተሰተ፣ ምን ያለ ነው፣ እንዴት ነው ልጆቻችን ነው ትምህርት ውጤት ዝቅተኛ መሆን አንድ ማሳያ ነው። ግን እንዴት ነው ያ ነገር ሊሻሻል የሚችለው? አየህ አብረው ከዛ ጋር ሊነበቡ የሚችሉ ነገሮች አብረው የሚሄዱ ካልሆኑ እንደዚህ እንደዚህ እና ያንን ለመቀየር አይ ቲንክ ትልቅ ስራ በዚህ ዙሪያ ላይ መስራት ይገባል። አይ ቲንክ ሁሉም በዚህ ረገድ ደግሞ አስተዋጽኦ ማድረግ ይገባዋል ብዬ አስባለሁ። የሆሄም እንግዲህ ይህንኑ ነገር አጠናክረን እንቀጥላለን። አሁን በቅርብ ጊዜ የራሱን የቻለ መንግስት ያልሆነ ድርጅት ሆኖ ተቋቁሟል። ቅድም ያልከኝ የራሱ ታማኒነት ተቀባይነት እንዲኖረው የሚለው ነገር እስካሁን የመጣንበት መንገድ ነበር። ግን አሁን ደግሞ ስለዚህ ራሱን ችሎ የመንግስት ያልሆነ ድርጅት ሆኖ ተቋቁሟል። ሆሄ አርትስ ፎር ፒስ ኤንድ ዲቨሎፕመንት የሚል ለዚህ ይህንኑ ቅድም ያልኩትን ሀሳብ የበለጠ የሚያጠናክር ነው። ስነ ጽሁፍ ለሰላምም ልማትም የተለያየ እንትን ያለውን አበርክቶ የበለጠ ለማጠናከር የሚረዳ ነው። ከአመታዊ ሽልማት መርሃ ግብሩ ባሻገር ደግሞ የተለያዩ ቅድም የጠቃቀስናቸው ነገሮች ማሻሻል የሚረዱ ሰፋፊ ስራዎች የምንሰራበት ይሆናል ብዬ አስባለሁ። እንግዲህ በዛ ሂደት ብዙ አስተዋጽኦ ያደረጉልን ተቋማቶችም ግለሰቦችም አሉ። በተለይ የመጽሐፍት ዳኝነት ላይ አብረውን ሲሰሩ የነበሩ የተለያዩ ግለሰቦች አሉ። እነሱን በጣም በጣም ለማመስገን እፈልጋለሁ። አዲስ አበባ ዩኒቨርሲቲ መው መዘክርም በጣም በጣም ትልቅ አስተዋጽኦ ሲያደርጉልን ቆይተዋል። እነሱም በጣም አመሰግናለሁ። የኢትዮጵያ ሳይንስ አካዳሚም አሁን አብረን ለመስራት 5ኛውን የሆሄ ስነ ጽሁፍ ሽልማት ቀጥሎ አመት እናካሂዳለን።
እሱም አብረን ለመስራት እየተነጋገርን ነው። እነሱም ብዙ ድጋፍ በዚህ ዙሪያ ላይ ለማድረግ ፍቃደኛ መሆናቸውን አይተናል። እነሱንም በጣም እናመሰግናለን። ሌሎችም አብረውን የሚሰሩ ተቋማቶች አሉ። ለምሳሌ እንደ የኢትዮጵያ ሬድስ አይነት እንደዚሁ ንባብን በገጠር ለማስፋፋት ብዙ ሰፋፊ ስራ እየሰሩ ያሉ ተቋማቶች፣ እነሱም ጋራ ብዙ ድጋፍ እናገኛለን። ከመጀመሪያ ጀምሮ ደግሞ ይህንን ፕሮግራም አብረውን በመስራት በማስተባበር ምልህ በጣም ከባድ ስራ ነው። አንድ አመት ሙሉ ጊዜ ይወስዳል። መጽሀፍቶቹ መሰብሰብ፣ የአዳኞቹ ጋር እንትን ማድረግ፣ ከዛ በኋላ ያሉትን ፕሮግራሞች ማዘጋጀት፣ ማስተናበር እና በዚህ ረገድ ደግሞ ሄኖክ የታገኝ ልጅ ብዙ አስተዋጽኦ ለዚህ ስራም ሲያደርግ ቆይቷል። እሱንም በጣም ለማመስገን እፈልጋለሁኝ። ደሬ፣ ያው አንተም ቀደም ብለህ ምስጋና ወስዳል። አንተም ብዙ ነው ለዚህ ነገር እያደረክ ያለው አስተዋጽኦ ና ለእሱም በጣም አንተን አድርጌ ለማመስገን እፈልጋለሁ። ደሬ፣ እኔም እንግዲህ ማመስገን ጥሩ ነው። ማን ነው አቶ ይኩኑ አምላክ መዝገቡ በተለያዩ የዚህ አይነት ነገሮች ላይ፣ ምክንያቱም ሰው በህይወት እያለ ማመስገን ጥሩ ነው እና ብዙ ነገሮች ላይ የዚህ አይነት የተወሰኑ ሰዎች ቢኖሩ ይለወጣል የሀገር ችግርና የዚህ አይነት ሰው መደነቅ መመስገን ስላለበት እኔ ደግሞ በዚህ በተጨማሪ እና አጋጣሚ እሱን አመሰግናለሁ ስለነበረን ጊዜ፣ ጥሪያችንን አክብረ እዚህ ስለመጣ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ ሰላም። ጨዋታ